ነቢይ ነኝ ስላልክ እንደ እኔ እስከ አቡኛ ነኝ ብትል ጣጣ የለው። ነቢይ ነኝ ስላልከኝ ዮኒ እስቲ እጅ ይመለስልኝ። በጌታ ከማምን ሰው ጸጉርን አስተክላል። ሙስሊሞች ጋር ሄደ ስለዚህ ዋቲያችሁ ይቅር አባቴ፣ ጥሩ አይደለም፣ ጥሩ አይደለም። ይህን እንደዛ ነው የምነግራችሁ። ኦርቶዶክስ ስታርደን ነበር ምናምን የሚል ነገር ሰምቻለሁ። ኦርቶዶክስ እውነት የሰው ልጅ ታርዳለች? በኢህአዴግ ጊዜ ኦርቶዶክስ ታርደን ነበር። ስንታረድ ምንም አላለም። እውነት ኦርቶዶክስ ታርዳለች? በስማም ብላ አጋድማ የኦርቶዶክስ ልጅ ሰው ያርዳል? አንተ ኦርቶዶክስ አልነበርክ? እናት ኦርቶዶክስ አልነበረችም? ዘመዶቹ በሙሉ የምታውቃቸው ሰዎች ኦርቶዶክስ አልነበሩ? ቁጥር መብት ነው። 33 ሚሊዮን አይደለም ሚሊዮን ዘመን በላይ ቆንዳ ዛሬ ዮናታንም በስስ ጓደና ቆየሽኝ አባት ዮኔቷት ባለሰንጋ ወራች ባለ ጸጉር አስተክሏል እንደኔ። ስለዚህ መላስ አለበት። ምን ችግር አለው እንዴ? ችግር አለው ለምን በለኝ። ሜሪዬ እንዳትወጪ ቆንጆ እንዳትወጪ እንዴ አትፍሪ፣ ደፈር በይ። ማን ትላለች? አንተ ስታይ ታውቃለህ። ግፊት እያደረገች የነበረችው የኔ ቆንጆ ስቴይ ሂር የኔ ቆንጆ ጠፊ ይላል እንዴ? እንዳንፈራ አንሰማም እኛ። እና ብዙ ዲቴል ለመግባት አይደለም ለማነቋቆር ሲሆን፣ አንዳንዴ ቆም ብለና ኦርቶዶክስ ስትገለን አልተናገርንም፣ ኦርቶዶክስ ስጨፈጭፈን አልተናገርንም ብሎ የተናገረ ሰው ነው። እና እውነት ኦርቶዶክስ ታርዳለች ወይ በስማም ብላ የሰው ልጅ ትገላለች ብሎ የሚለውን ነገር እሱም ቤተሰቡ ማን እንደነበሩ ከየት እንደመጡ የተዋህዶ ልጆች እንደነበሩ ይታወቃል። እና አንዳንዴ በጣም ትልቅ ቦታ አላቸው ተብሎ የሚነገራቸው ሰዎች የሚናገሩትን ነገር መጠንቀቅ መቻል አለባቸው ብዬ አስባለሁ። የሚያስታርቅ እንጂ የሚያጋጭ አጀንዳ ይዘው መምጣት የለባቸው። ደጋፊዎቹ መደገፍ ትችላላቸው፣ አትደግፉት አለም። የሚሰራቸው መልካም ስራዎች አሉ። ግን አንዳንዴ መርዝ የሆኑ ንግግሮች ሲናገሩ ቆም ብሎ እንዲታሰብ መደረግ መቻል አለበት። ለምሳሌ እኔ አሁንም ራሱ ጋር እንደሚደርስ አውቀዋለሁ። በጌታ ከማያምኑ ኢየሱስ ክርስቶስ ጌታ ነው የማይሉት ጋር ሄደ አምነህ ጸጉር አሰርተሃል ዋይ? መልስ እስቲ መልስልኝ። በጌታ የማያምን ጋር ሄደ ጸጉርን አስተክለ አምነህ መጥተሃል። ይሄ ነው ያንተ ነብይነት። ከስ ሸዋሸዋ እንደሆነ በዚህ ነግራለሁ። ስለዚህ አንዳንዴ የምንናገረው ከተግባራችን ጋር ሲሄድ ጥሩ ነው፣ ጥሩ ነው። አባቴ ዮናታን ተዋህዶን እንደ ጴንጤ እንዳይነካብህ እንደምትፈልገው ያህል ተዋህዶን ስትነካ አለ። እነሱ ወጥተው መልስ አይሰጡም፣ እኛ አለ እነሱ አይሰጡም። ታላላቆቹ የተዋህዶ ታላላቅ አባቶች መልስ አይሰጡም፣ በጭራሽ አይመለሱም፣ አይመላለሱም። ምክንያቱም እግዚአብሔር አስተማራቸው ፍቅር ነው። እነሱ በፍጹም አይመለሱልህ። ግን ደግሞ በአንተ በሚመጥነው የምንመጣ ሰዎች አለ። ስለዚህ ጥንቃቄ ቢደረግ ጥሩ ነው። አንደኛ የቱርክሽን ጉዳይ አስቢበት። ሁለተኛ ተዋህዶ ስትል አንተ በነበርክበት ጊዜ ለምን አልተገደልክም? ለምን አልታረድክም? ለምን ተዋህዶ አላባረረችም? ለምን ተዋህዶ ክፉ አልተናገረችም? አንተ ወደ ጴንጤነት ስትሄድ ማን ተናገረ? ማን ዞር ብሎ አየ? እናንተ ቤት በማስቲካ አስወለድን፣ እጅ አሳጠርኩኝ፣ እጅ አስረዘምኩኝ፣ ምን አረግኩኝ እያላችሁ በአናቱ ተተክሎ ሙድ ስትይዙ ስጨፍሩ ምን ስትሉ ማን ተናግራችሁ ያውቃል? ስለዚህ አንዳንዴ ቆም ብለን ብናስብ ጥሩ ነው። አስተካክል፣ ስትሳሳ አስተካክል ነው ምን። አሁን ዘመናችን ነው ምናምን ምናምን የምትለው ነገር
ባለ ጊዜ መሆን ለጊዜያዊ ነው። እሱን ለአንተ አልነግርህም። ስለዚህ አስተውል፣ አስተውል ለማለት ነው። ይህ ሲጋራ ማስተው በክርስትና መቀየር አይደለም። አንድ ወሮ በላ የተዋህዶን ቤተ ክርስቲያን አይቶ ማያቅ በሱስ የተጠመደ በምን የተጠመደን ሰው የተዋህዶ ልጅ ነው ብዬ አልጠራም። እኔ ነው ዮርና ተዋህዶ የምትለው እሱን ቀይረው። ወንድማችን ኤርሚ አለ፣ ቀይሩት እሱን እና ወደ የምትፈልጉት እምነት ላድንቃችሁ። ቅምቅማው ላይ ጫቱ ላይ ምኑ ላይ የሌለበትን ሰው እሱን ቀይረው። የዛኔ እውነትም አንተ ጎበዝ ነህ ልበልህ። ስለዚህ ይችን ይችን አስተውሉ ነው የምላችሁ። ወደ ጨዋታችን አባቴ፣ አንተ የለበትም የኔ ጉዳይ ስለሆነ ነው። ሜሪዬን አሰመጥክብኝ እኮ ወደ አንተ እንዳመጣ ይፈር ነው የኔዎቹ ናቸው።